ሰላም ጤና ይስጥልን ውድ የተከበራችሁ የቻናሌ ተከታታዮች እንዴት ከርማችኋል? በእያላችሁበት እንደተለመደው ሰላማችሁ ይብዛ። ዘቢብ ነኝ። ዛሬ ቀለል ባለ ቪዲዮ መጥቻለሁኝ። አዲስም ከሆናችሁ እንኳንም በሰላም ወደ ቻናሌ መጣችሁ፣ እንዲሁም ነባሮች እንኳንም በሰላም መጣችሁ። ያው ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ነባሮችም እንደዛው ላይክ እና ኮሜንት አስቀምጡልኝ። ወደ ቪዲዮ እንገባለን። ዛሬ ቀለል ያለ የሰላጣ አሰራር ይዤ ነው የመጣሁት። ለዚህ የሚያስፈልገኝ እንዳለ አቅርቤ ያለውኝ ሁለት አይነት ከለር ሰላጣ ያለውን የተጠቀምኩት ቱና የጣሳዋን ማለት ነው። ወረቀቱ ተነስቷል። ማንኛውም አይነት እናንተ የምትወዱት አይነት ቱና ሊሆን ይችላል። ጨው አለኝ፣ ቁንዶ በርበሬ ብላክ ፔፐር እና ኩከበር ደግሞ የስናኳን ያስኩት 3 2 ቲማቲም 1 ሎሚ 2 አቮካዶ እና ያው 3 ቃሪያ ነው። ትንሽ በዛ ስለማረጋው 1 ሽንኩርት። እዚህ ጋር ደግሞ ምን አለኝ? ሱማክ አለ። ሱማክ ማለት ያው ለሰላጣ የምንጠቀመው እንደ ሎሚ የሎሚ ጣዕም ያለው ነው። ካለ ነው፣ ከሌለ ኢምፖርታንት አይደለም ማለት ነው። ሽንኩርቴም በዚህ መልኩ ከትፈዋለሁኝ። ያው ሰላጣ እስከሆነ መጠን ጎረድ ጎረድ ነው ማረገው። ኩከምበሬ ትንሽ ስለሆነች ብዙም እንትን አልላትም፣ አልሰነጥቃትም። ሌላው የቲማቲም ፍሬውን አላወጣም፣ እኔ ዝም ብዬ ነው የምጠቀመው። እናንተ የማትፈልጉት ከሆነ አውጥታችሁ መጠቀም ይቻላል ማለት ነው። በዚህ መልኩ ከታተፌ ያው ያዘጋጀሁት ቦል ላይ ነው የምጨማምረው እንዳለ። ከዛ ቱናዬን ምንድነው ያደረኩት? ቱናውን ከመስራቴ ከግማሽ ሰዓት በፊት ያለው ውስጥ ውሃውንም ሆነ ዘይቱም እንዲወጣ በማጥለያ አድርጌ አስቀምጬው ነበር ማለት ነው። ውስጡ ያለው ነገር እንዳለ እንዲወጣ። አሁን ደግሞ ሰላጣዬን ያው ይሄ ብዙ ግንድም የለውም፣ ለዛ ነው የምመርጠው ይሄንን ሰላጣ። ግን ጫፏን ቆርጬ አውጣና አሁንም ትንሽ ጎረድ ጎረድ ነው ማረገው። ሰላጣ ቅጠል በባህሪው ጨውና ሎሚ ወይ ዘይት ሲነካው የመሟሸሽ ባህሪ ያለውና እንደዛ እንዳይሆንብን ትንሽ ጎረድ ጎረድ ብናረገው ተመራጭ ይሆናል ብዬ አስባለሁኝ። በዚህ መልኩ ሰላጣዎቼን እከታተፋለሁኝ። ቃሪያንም እንደዚህ ከትፋለሁ። ሌላው ደግሞ ምንድነው እኔ የተጠቀምኩትን መጠን አይደለም ለመጠቀም ያለባችሁ አይደለም ስል እኔ ያው ለፋሚሊ ስለምሰራ በብዛት ነው የምሰራው። እናንተ ደግሞ ለአንድ ሰውም ለሁለት ሰውም የሚሆን ወይ ደግሞ ከዛም በላይ ከሆነ ራሳችሁ መጥናችሁ የሚያስፈልጋችሁን ነገር እንደ መጠን መስራት ትችላላችሁ ማለት ነው። ግዴታ እኔ ባቀረብኩት መጠን መሆን የለበትም። አቮካዶን 3 ቦታ ነው መቆርጣት፣ በጣም እንዳያንስና እንትን እንዳይለብን ማለት ነው። በዚህ መልኩ እንግዲህ ሁሉንም ከታተፌ ጨርሻለሁኝ። መክተፊያን አጥቤ ተመልሻለሁኝ። ምንድነው የማደርገው? ሎሜን እጨምቃለሁኝ በሳህን ላይ። ፍሬሽ ብላክ ፔፐር ጨምራለሁኝ። መጠኑን ያው ስለማውቀው እኔ ማለት ነው የተወሰነ ጨምራለሁኝ። ማትወዱ ከሆነ ደግሞ አለማድረግ ይቻላል፣ ግን ሞር ጣዕም ይኖረዋል። እኔ ብላክ ፔፐር ሳረግ ማለት ነው። ቁንዶ በርበሬ፣ ጨውም ያው የሰላጣዬን መጠን ያህል ነው የምጨምረው። እና እዚህ ጋር ምን አለኝ? ኤክስትራ ኦሊቭ ኦይል አለኝ፣ ኤክስትራ ቨርጂን ኦሊቭ ኦይል አለኝ። እሱንም ያው እንደ ሰላጣዬ መጠን አደርጋለሁኝ።
ከዛ በኋላ እመተዋለሁ ትንሽ ይሄ ቲክ እስከሚሆን ድረስ ይሆናል ራሱ ሲቀላቀል ሁሉ ቲክ ይሆናል ማለት ነው። ልክ አያችሁት እንደዚህ ይወፍራል። ምን እንደማደርገው ሰላጣዬ ላይ አደርጋለሁ ማለት ነው። በዚህ መልኩ ሰላጣዬ ላይ አፈሳለሁኝ። በጣም ቀላል ነው፣ ሲምፕል ነው። በቃ ማንኛውም ሰዓት ሰርተን መብላት እንችላለን። ስፔሻሊ በበጋ ሰዓት በደንብ ነው የሚበላው። ምንድነው ያደረኩት እዚህ ጋር የሰላጣ ሳህኔ ትንሽ ስለሆነ ሰፋ ባለ ሳህን ገልብጫዋለሁኝ። ከዛ በዚህ መልኩ በደንብ አድርጌ አቀላቅለዋለሁኝ። እንዴት እንደሚያምር እንዴት እንደሚጣፍጥ ልነግራችሁ አልችልም። በዚህ መልኩ በደንብ አድርገን ከሶሱ ጋር እናቀላቅለዋለን። ሁሉም ጋር እንዲዳረስ አድርገን ያው እኔ ሰላጣ ቅጠሌን ትንሽ በዛ አድርጌዋለሁ እኔ ስለፈለኩ ነው። እናንተ ማትፈልጉ ደግሞ ከሆነ በትንሽ በመጠኑ መጨመር ትችላላችሁ ማለት ነው። በዚህ መልኩ በደንብ ተቀላቅሎልናል። አሁን ጀስት ቴብል ላይ ብቻ መሄድ ነው የቀረው። ያው እዛው ሰላጣ ሳህኔ ላይ አርጌ መልሽ አርጌዋለሁኝ። ያው እንደምታዩት እንግዲህ ሰላጣችን በዚህ መልኩ ደርሷል። በጣም ነው የሚያምረው፣ ልነግራችሁ አልችልም። እኔ የሰራሁት ለእራት ነው። ምንም አይነት ነገር ከጎኑ አላዘጋጀውም። ይሄ ከበቂ በላይ ነው ማለት ነው። እዛ ጋር ቀደም ያሳየዋችሁ ሱማኩን ከላይ ነው የማደርገው። ከላይ ነሰንስበታለሁኝ። እንደገና ቴብል ላይ ማቀርባለሁ። የሚፈልግ ሰው ካለ ከዛ ላይ ሳህኑ ላይ ጨምሮ መብላት ይችላል። ኤክስትራ ሌመን የሚፈልግ ከሆነ ማለት ነው። እዩት፣ በጣም ነው የሚያምረው። እውነት እላችኋለሁኝ። እኔ በጣም ነው የምወደው። ቅመሱት፣ አንዴ ከቀመሳችሁ ሶስ ነው የሚሆነባችሁ። እንግዲህ የዛሬ የሰላጣ አሰራሬ ይሄንን ይመስል ነበረ። በዳቦ አቅርቤዋለሁኝ። ከፈለጋችሁ በራይዝ በምትፈልጉት መንገድ አቅርባችሁ መመገብ ትችላላችሁ። እንግዲህ የዛሬ ቪዲዮዬ እዚህ ላይ ያበቃል። ስለተከታተላችሁኝ ከልብ ከልብ አመሰግናለሁኝ። አይዞሽ በርቺ፣ ከጎንሽ ነን በርቺ ላላችሁኝ በአጠቃላይ ምስጋናዬ ከልብ የላቀ ነው። አሁንም እንደዛው ድጋፋችሁ አይለየኝ። ገና ብዙ ይቀረኛል። አይ ሆፕ የዛሬ ቪዲዮ ተወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ ከወደዳችሁት ላይክ፣ ኮመንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። አዲሶችም ሰብስክራይብ አድርጉኝ፣ ላይክ አድርጉኝ። ከዚህ በኋላ የማዘጋጀው ብዙ ቪዲዮዎች አሉ። እነሱ እንዲደርሷችሁ የኖቲፊኬሽን ቤሏን ኦል የሚለውን አብሩት። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ። ራሳችሁን ጠብቁ። ባባይ